ሕክምና በወሰዳቸውን ነበር የነገርናችሁ። ነው በዛሬው ዕለት አባታችን አረፉ፣ ገደሏቸው። ያው ስጋቸውን ነው የገደሉት፣ ነፍሳቸውን አልገደሏቸውም። ኢትዮጵያ ላይ እየሆነ ያለው ነገር በጣም የሚያሳዝን ነገር ነው። በጣም በጣም እንደው ይሻላቸዋል፣ ይተርፋሉ ብለን ተስፋ አድርገን ነበረ። ያው እየተፈጸመ ያለው ነገር እንደዚህ ነው። እንግዲህ አሁን ምን አድርጉ ብለው እንደገደሏቸው ምን እንዲያደርጉም ጥቅት ከጥላቻ በስተቀር በምን ይገለጻል? የቤተ ክርስቲያን አባቶች ከመግደል በስተቀር ምን ይገለጻል? አውደ ምሕረት ላይ ህዝብ እየባረኩ አድን ህዝብከ ወባርክ ርስተከ እያሉ ህዝብ በሚባርኩበት አውደ ምሕረት ላይ አባቶች አዲስ አበባ ውስጥ እንዲህ በጥይት ከተገደሉ ለእይታ ሰውር ወዳሉ ወደ ክፍለ ሀገሮችና ወደ ሌሎች አካባቢዎች የሚፈጸመውን ነገር መገመቱ ቀላል ነው። በረከታቸው ይደርብን ነው የሚባለው። በጣም በጣም ያዘነው አባታችን ምን ይባላል እንግዲህ ቤተክርስቲያን ምን እንደምትልም አናውቅም። የሚገርም ነው ብቻ እየሆነ ያለው ነገር። ወደ ሌሎች መረጃዎች ስናልፍ ተመልካቾቻችን፣ አድማጮቻችን፣ ዛሬ የአፈና ቀን ሆኗል። እንደ አዲስ በአማራ ተወላጆች ላይ እንደ አዲስ የአፈና ቀኑ ቀጥሏል። ጉርሻቢ ፍጹም እንኳን ደህና መጣችሁ፣ ሰላም ብያለሁ። ሰሎሜ ፍጹም ኢትዮጵያዊቷ፣ እንደገና ፍጹም ወልደ አምላክ፣ ወይንሸት ሙላት፣ ሰላም ብያለሁኝ። እንደገና የአፈና ቀን ሆኗል በዛሬ ዕለት ለማለት ነው። ዛሬ ዕለት እንደ ቅድም እንደነገርኳችሁ የባህር ዳር ዩኒቨርሲቲ መምህሩ እና የማህበራዊ ሚዲያ አንቂው ኮፍያ ያደረገው ከታች እንዳለማው ክንዴ ባህር ዳር ላይ መታፈኑና መታሰሩን ቅድም በዜና ላይ ነግሬያችሁ ነበረ። አሁን ደግሞ የኢትዮ ኒውስ አዘጋጅ ይሄ የምታመለከቱት ከእርሰሩ ጋር ያለው ጋዜጠኛ በላይ ማናዬ እንዲሁም የነ ጋሽ ታዲዮስ ተንቱ ጠበቃ የሆነው አዲሱ ጌታነህ የምታያቸው በዛሬው ቀን ነው እንደ አዲስ በተጀመረው አፈና አሸነፍን እያሉ አፈናና ጭፍጨፋ በቀጠሉት ኃይሎች ታስረዋል። እንደገና ያው የሚጠበቅ ነው። አባ አስፋው ሰላም ብያለሁ። የሚጠበቅ ነው። የተሸነፈ ኃይል ጭፍጨፋና አፈና መቀጠሉ የሚጠበቅ ነው። ያሸነፈ ኃይል ደግሞ እንደዚህ አያደርግም እና የውሸት ፕሮፓጋንዳ እየነፉ ነው። የውሸት ፕሮፓጋንዳ በአሚኮ በተለያየ እንትን ወደ መረጋጋት ተመልሷል እንደዚህ ነው ምናምን እያሉ በጣም እንትን እያደረጉ ነው። ውሸት ነው። 100% ውሸት ነው። ተሸንፈዋል። የሽንፈታቸውን ምልክት ዛሬ ጀምረዋል። የሽንፈታቸው ምልክት ትንሽ ጋፕ አድርገውት ነበረ፣ ያጎሯቸው አልበቃቸውም። አሁን ደግሞ የነጋሽ ታዲዮስ ተንቱ ጠበቃን፣ የኢትዮ ኒውስ ጋዜጠኛንና የባህር ዳር ዩኒቨርሲቲ መምህሩን በዛሬው ዕለት አፍነው እንደ አዲስ ጀምረው አስረዋቸዋል ማለት ነው። የተሸነፈ ኃይል፣ የተንበርካኪ ኃይል ከተንበርካኪና ከተሸናፊ ኃይል የሚጠበቅ ስለሆነ የዚህ አይነት የፈሪ በትር ሊገርመን ሊደንቀን አይገባም። ከዚህ የከፋም ነገር እንመለከታለን። እያየነው ነው አይደል? አባቶች በጠራራ ፀሐይ አዲስ አበባ ላይ አውደ ምሕረት ላይ ሲገደሉ እያየን ስለሆነ ልንገረም አይገባም። ተንበርካኪና ተሸናፊ አገዛዝ ነው ያለው ኢትዮጵያ ላይ ለማለት ያህል ነው። ተመልካቾቻችን ዛሬ ታስረዋል፣ ታፍነዋል ለማለት ነው። አሸነፍኩ የሚለው ኃይል እንደዛ እያደረገ ይገኛል ለማለት ነው። እንግዲህ ወደ ዋናዎቹ አበይት መረጃዎች ስንገባ ተመልካቾቻችን፣ በቀጥታ የምንገባው አሁን የሰሞኑ መነጋገሪያ የሆነና ከታንዛኒያ የሚደርሱ መረጃዎች አሉ። ከታንዛኒያ ከሚደርሱት መረጃዎች በፊት ፕሬዚዳንት ኢሳያስ አፈወርቄ ከግብፁ አቻቸው ከፕሬዚዳንት አልሲሲና ከሼህ መሐመድ ከሶማሊያው ፕሬዚዳንት ጋር መወያየታቸውን የማስታወቂያ ሚኒስትሩ የማነ ገብረ መስቀል ተናግረዋል። በወቅታዊ የቀንዱ የቀጠናው ጉዳይና በሱዳን መረጋጋት ጉዳይ እንደተወያዩ ነው የገለጹት የኤርትራው የማስታወቂያ ሚኒስትር የማነ ገብረ መስቀል። ሆኖም የፕሬዚዳንቱ የግብፅ ፕሬዚዳንት ጽህፈት ቤት ባወጣው መረጃ አልሲሲና ኢሳያስ አፈወርቂ በቀይ ባህር ዙሪያ መወያየታቸውን ይፋ አድርጓል።
አክቹዋሊ አቶ የማነም ቀደም ሲል ባወጡት መግለጫ ከቀናት በፊት ከሶማሊያ ፕሬዝዳንት ጋር ፕሬዝዳንት ኢሳያስ አፈወርቂ በቀይ ባህር ዙሪያ መወያየታቸውን ገልጸው ነበረ። ዛሬ ነው ያልገለጹት። ዛሬ እርሳቸው ባይገልጹትም የግብፅ የፕሬዝዳንቱ ጽህፈት ቤት በቀይ ባህር ዙሪያ ተወያይተዋል የሚል ነገር አድርገዋል ለማለት ያህል ነው። ሁለት አባል እያገኘን ነው። ምኒልክ ሙሉ እንኳን ወደ አባልነት በሰላም መጡ። ፊፊ ነጋሽ እንኳን ወደ አባልነት በሰላም መጡ። ዛሬ ሁለት አባል ከወዲሁ አግኝተናል። ትናንት አራት አባል አግኝተናል። አዲስ በርቱ፣ ተሳተፉ። ይሄ መደገፍ ነው ሚዲያ